ዜና እረፍት የኢትዮጵያ ኦርቶዶክስ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከዚህ ዓለም ድካም አረፉ። በረከታቸው ይደርብን። ብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ሆነው የተሾሙበት ነሐሴ 29 ቀን 1980 ዓ.ም ሲሆን በፖለቲካዊ ግፊትና ጫና መንበራቸውን ለቀው ከሀገር ከመውጣታቸው በፊት እስከ ነሐሴ 28 ቀን 1983 ዓ.ም ድረስ ለቤተክርስቲያን አጠቃላይ አመራር ሲሰጡ ቆይቷል። ከ6 ዓመታት ስደት በኋላ ሐምሌ 25 ቀን 2010 ዓ.ም በስሙ በተሰየሙበት በሰማዕቱ ቅዱስ መርቆሬዎስ ክብረ በዓል ወደ ቅድስት አገራቸው ኢትዮጵያ መመለሳቸው ይታወቃል። ልደት በፊት ስማቸው አባ ዘሊባኖስ ፈንታ የሚባሉት ብፁዕ ወቅዱስ ፓትርያርክ አቡነ መርቆሬዎስ በጎንደር ክፍለ ሀገር በደብረ ታቦር አውራጃ በአለታ ወረዳ አረጊት ኪዳነ ምህረት በተባለችው ገዳም በሰበካ ልዩ ስሙ ማር ምድር በ1930 ዓ.ም ክብላታ ፈንታ ተሰማና ከወይዘሮ ለምለም ገሰሰ ተወለዱ። መንፈሳዊ ትምህርት እድሜያቸው ለትምህርት በደረሰ ጊዜ በተወለዱበት ገዳም መሪጌታ ላቀው ከሚባሉ መምህር ንባብና ዳዊት ተማሩ። ከዚያም በኋላ አጭታን ኪዳነ ምህረት በምትባል ደብር ምዕራፍና ድጓ ተምረዋል። ብፁዕነታቸው ትምህርታቸውን ለመቀጠል ወደ ጎጃም ክፍለ ሀገር ሄደው ጎንጅ ቴዎድሮስ በተባለው ገዳም ለሁለት ዓመት ከመሪጌታ ወርቁ ወደ ዋሸራ በመዛወር በቅኔ ዝነኛ ከነበሩት ከመሪጌታ ማዕበል ፈንቴ ለሁለት ዓመት በጠቅላላ በአራት ዓመት የቅኔ ትምህርታቸውን አጠናቀዋል። ከዛም በኋላ ወደ ትውልድ ሀገራቸው ተመልሰው በደብረ ታቦር አውራጃ አስቴ ወረዳ አጋጥ ደብረ ጽዮን የምዕራፍ ጾመ ድጓና ድጓ ትምህርታቸውን ከመሪጌታ ሙጬ አጠናቀዋል። ወደ አቋቋም ቤት በመግባት ነጎዘር በሚባለው ደብር ከመሪጌታ ሚናስ ለሁለት ዓመት የአቋቋም ትምህርት ተምረዋል። ከዚያም ቁት አቡነ አረጋዊ ደብር ከመሪጌታ ውብ አገኝ ለአንድ ዓመት ዝማሬ መስዋዕት ተምረዋል። ወደ ደብረ ታቦር አውራጃ ተመልሰው ከጥንቱ መምህራቸው ከመርጌታ ሙጬ ላቀ ዘንድ የድጓ ትምህርታቸውን በመቀጠል ጽፈውና መልክተው ከጨረሱ በኋላ በነፋስ መውጫ አውራጃ በታች ጋይንት ወረዳ በምትገኘው በስመጥሯ በቤተልሔም አራት ዓመት ቆይቷል። ድጓ አስመስክረው በመምህርነት ተመርቋል። የድጓ ትምህርታቸውን ካስመሰከሩ በኋላ ወደ ተወለዱበት ገዳም ሄደው በአረጊት ኪዳነ ምህረት ለሰባት ዓመታት ያህል ድጓ አስተምረዋል። ስርዓተ ምንኩስና እና መንፈሳዊ አገልግሎታቸው ብፁዕ ወቅዱስ አቡነ መርቆሬዎስ ስርዓተ ምንኩስናን ከመምህርነት ጋር አጣምሮ ለመያዝ ያላቸው ፍላጎት ከፍ ያለ ስለሆነ በጣና ገዳም ዳጋ እስጢፋኖስ በመግባት ማዕረገ ምንኩስናን ከመምህር ኃይለ ማርያም በኋላ የባህር ዳር ጊዮርጊስ መልአከ ገነት በ1961 ዓ.ም ከተቀበሉ በኋላ በዚያ ዓመት ማዕረገ ቅስናን ከጎጃም ሀገረ ስብከት ሊቀ ጳጳስ ከብፁዕ አቡነ ማርቆስ ተቀብለዋል። የገዳምን ስነ ስርዓት ይበልጥ ማጥናት ስለፈለጉ በባህር ዳር አውራጃ ልዩ ስሙ ጋሾላ በተባለ ገዳም ገብተው የገዳሙን ስነ ስርዓት እያጠኑና ለገዳማውያን እየታዘዙ ለሁለት ዓመት ገዳሙን ረድተዋል። በገዳሙ በነበሩበት ጊዜ በጸሎት ማህበር የልማት ስራ በመስራትና አቅመ ደካሞችን በመርዳት ገዳሙን አገልግለዋል። ከዚያ በኋላ አዲስ አበባ በመምጣት በመንበረ ጸባዖት ቅድስት ስላሴ ካቴድራል በቅዳሴና በማህሌት እያገለገሉ ትርጓሜ ሐዲሳትንና
አቡ ሸሃርን ተምረዋል። ዘመናዊ ትምህርታቸውን በቅድስት ስላሴ ትምህርት ቤት እስከ ሁለተኛ ደረጃ ተከታትለዋል። በተጨማሪም ለመምህራን የተደረገውን የስብከት ዘዴ ኮርስ ለሁለት ዓመታት ተምረው የምስክር ወረቀት ተቀብለዋል። ብፁዕነታቸው በጽና ታመው በሕክምና ሲረዱ ቆይተው ከዚያ ዓለም ድካም አርፈዋል። ለመላው የኢትዮጵያ ኦርቶዶክስ ቤተ ክርስቲያን እምነት ተከታዮች፣ ለወዳጅ ለዘመዶቻቸው እንዲሁም ለመንፈስ ልጆቻቸው መጽናናትን እግዚአብሔር አምላክ ይስጥልን። የካቲት 25 2014 ዓ.ም